شرق الرمل ليتو نكا نكا السلام تركني ليتو نكا نكا عم بسكر بلوني ليتو نكا نكا Yeah, when I yell, but I'm not.
ቀደል እዚህ እንድትቆም ደሞ እኛ በመናልፍበት መንገድ ምን ይመስላል ይሄ ከይሲ ከይሲ ስካውን እዚህ ያለን ብትሞት ይሻላል አንተ እኮ ጭቃን አፈር እንስሳ ይሻላል ካን ሁነት እኔ አረባም አላፊው አግዳሚው አትረባም አትጠቅመም እሻውን የታባት የታባት ሄዳለሁ ማን ነው ለኔስ ወዳጅ የሚሆነኝ
I don't like it,
ጥፋቱን ዳይወጣ ይዛችሁ ለታስሮ አላማዬ ግቤ ኢየሱስ ነው ለኔ አጠገብ ያንተን ቆዞ በሩቅ ጎኔ ከናነው ገና ገና ከናነው ገና ገና ጥፋቱ ላይ ምራለ ገና ሽንጭ ምራለ ገና ከናነው ገና ገና ከናነው ገና ገና ጥፋቱ ላይ ምራለ ገና Thank you.
يتسمى
I'm not afraid to die.
دمو يا رجوب مسلهم ارجنا يعني على ملم اغزابير نسون سكر اني بدكمكم بمسلم مسو مش دكمنا يدمي بالا صقا بزمنات يشمغلون اغزابير اناغرال بسبكالو زاري مسو بني وسط هايلنيا نو برتو نو هايلنيا نو I'm no good.
ሃሎ ስማ አንተ ተጣፋለ እንዴ? አንተ ስታሸነፈን ያልጋበስኩም ስራታ ነው አይደለ? ይሁን ኳሶቹን ጠቅላላ ጉርጓድ ውስጥ ነው መከተል ባንድ አንድ መጥቋ ቋ ቋ ያርኩ። ወጤት እንዴት ነው ትላንት ማታ ነው ተኝቼ ነበር አልሰማው። ምን? ማን ቻሸነፈ? ወንዳታ ፈርጉሰን yes ይሰጣል አላልኩም? ወጤ እኔ ራሴ ክርስቲያኖ ሮናልዶ ሁለት እንደሚያገባ ተናግሬያለሁ። ያ ተው በለሃለሁ ደሞ የጋበስኩን። ሃሎ እ? ለአገልግሎት ፈልገነ ነበር። አሃ ሰውታም እንድጸልይላችሁ ጊዜ የለኝም እኔ ያው ሰሞኑን ራሱ ምሽግ ላይ ነው ያለሁት ማለት ያው እየጸለይኩ ነው እና ጊዜ የለኝም ያው በጌታ ፊት ተደፍቼ ያው ስለምድሪቷም እየጸለይኩ ነው ያለሁት። አዎ ጊዜ የለኝም። የታመመች ሰው አለች ጸልይልን ሌላ ሰው ፈልጉ ይወኔ ምንም በቃ ለደቂቃ እግሬን እንኳን በቃ እንዴት እንደማሳርፍ እንኳን አላውቅም ይው በጣም በቃ ሌት ተቀን በጣም ጸሎት ላይ ነው ያለሁት አገልግሎት ላይ ነው ያለሁት አልተመቸኝም። አዎ
Yeah, we're singing together.